ሰላም የጂኤስሲ ቤተሰቦች ዛሬ ይዤላችሁ የቀረብኩት እንዴት ለተለያየ ጥናት የምንጠቀምባቸውን ዳታዎች ከነፃ ዌብሳይት ዳውንሎድ እናደርጋለን የሚል ሀሳብ ይዤ ነው የመጣሁት። ባለፈ የስፓሻል ዴታ የተለያዩ ሀገሮችን ስፔሻል ዴታ እንዴት ዳውንሎድ እናደርጋለን የሚል የዲቫጃይስ ዌብሳይት አሳይቻችሁ ነበር። ዛሬ ደግሞ ለተመሳሳይ ዓላማ በተወሰነ መጠን የተሻለ አፕዴት የሆነ መረጃ የምታገኙበት ተጨማሪ ዳታም ያለበት ነፃ ዌብሳይት አለ። እሱን እንዴት መጠቀም እንደምንችል ለማሳያችሁ። ዌብሳይቱ Humanitarian ዴታ ኤክስቼንጅ ይላል። ይሄ ዌብሳይት ኦፕን ነው። ማንኛውም ሰው በነፃ መጠቀም የሚችልበት ዌብሳይት ነው። ላውንች የተደረገበት ጁላይ 2014 ነው። Humanitarian ዴታ ዋና ዓላማው Humanitarian ዴታ ኢዝሊ እንዴት ለተጠቃሚዎች እናደርሳለን፣ ጥናት ለሚያጠኑ፣ ፖሊሲ አናላይዝ ለሚያደርጉ እና ሌሎች እንዴት እናደርሳለን የሚል ሀሳብ ነው ያለው። ምን ማለት ነው Humanitarian ዴታ ያለው? Humanitarian ዴታ ማለት በሂውማኒታሪያን ክራይሲስ ውስጥ ያሉ ሀገራት፣ ክልሎች እና ሰዎች በክራይሲስ ውስጥ ያሉበትን የዴቨሎፕመንት መረጃ የቤዝ ላይን ምን ደረጃ ነው ያለው፣ ከነበራቸው የኢኮኖሚ ደረጃ የደረሰባቸው ዳሜጅ ካለ የዳሜጅ አሰስመንት፣ ጂኦስፓሻል ዴታ እነዚህን ያቀርባል። ሌላው በችግር ውስጥ ያሉ ሰዎች people affected by the crisis and their needs ምን የተጎዱ ሰዎችን እና የጉዳት መጠናቸውን እነሱን ፍላጎት ሊያሳይ የሚችል መረጃ ማግኘት የምንጠቀመው ክሮም ጋር እንገባና የትኛውም ብራውዘር ሊሆን ይችላል። Humanitarian ዴታ ኤክስቼንጅ ብለን እንጽፋለን። Humanitarian ዴታ ኤክስቼንጅ ኦኬ። ይህን ሰርች እናደርግና እንደዚህ ይከፍታል። ሊንኩን በዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ፣ በዛ መክፈት ትችላላችሁ። እንደምታዩት ቀላል መንገድ የተሰራ ነው። በቀላሉ ማንኛውም ሊጠቀምበት የሚችለው Humanitarian ዴታ ኤክስቼንጅ ይላል ዌብሳይት ነው። እዚህ ሰርች ዳታ ሴት ጋር የምንፈልገውን ዳታ ዳውንሎድ የምናደርግበትን ሀገር እንጽፋለን። ለምሳሌ እኔ የምፈልገው ኢትዮጵያ ስለሆነ ኢትዮጵያ ብዬ እጽፋለሁ። ኢትዮጵያ ይኸው ኢትዮጵያ ብዬ ከከፈትኩ በኋላ የምፈልገውን ዳታ ለማግኘት ድራግ አደርጋለሁ። ብዙ ዳታዎች አሉ እንደምታዩት። ከዚህ የኢትዮጵያን ዲስፕሌስመንት ዴታ አለ፣ ዴታውን ፎርሲብሊ ዲስፕሌስድ ፒፕል አለ። ብዙ ዳታዎችን እዚህ እናገኛለን። የፉድ ሴኩሪቲ ዳታዎች አሉ። ሲቨር ችግር ውስጥ ያሉ ወይም ሲቨር ዳታ የሚያስፈልጋቸው አሉ። የፉድ ፕራይስ መረጃ ታገኛላችሁ። ለዛሬ ግን ማሳየት የፈለኩት የጂኦግራፊ ኢንፍራስትራክቸር ውስጥ የሰብ ናሽናል አድሚኒስትሬቲቭ ባውንደሪስ የሚለውን ክሊክ እናደርጋለን። የኢትዮጵያን ሼፋይድ ከዚህ እናገኛለን ማለት ነው። ይህ ከመጣ በኋላ እንደምታዩት ብዙ አማራጮች አሉ። ይሄ ኤክስኤልኤስ የሚለው የኤክሴል ዳታ ነው። እዚህ ዳውንሎድ ማድረግ እንችላለን። ለጊዜው ግን እኔ የፈለኩት ጂአይኤስ ጋር አናላይዝ የማደርገው ሼፋይድ ስለሆነ SHP ወይም ደግሞ ሼፋይድ የሆነውን ዳታ ዳውንሎድ አደርጋለሁ። ይህን ዳውንሎድ ለማድረግ እዚህ ዳውንሎድ ይላል። ዳውንሎድ ይህን ዳውንሎድ ሳደርግ እዚህ ይመጣልኛል። ዳውንሎድ አድርጎ ከጨረሰ በኋላ የማደርገው ምንድን ነው ጂአይኤስ ጋር ገባና
እኔ አስቀድሜ ዳውንሎድ ያደረኩ ስላለ እሱን ወደ ጂአይኤስ ማድረግ እችላለሁ ማለት ነው። እንደዚህ ያደርጋለሁ። እናንተ እንግዲህ የራሳችሁ ሴቭ ያደረጋችሁበት ቦታ ላይ ሄዳችሁ ልታደርጉ ትችላላችሁ። ዳውንሎድ ያደረኩት ዳታ ነው። የካንትሪ ባውንደሪ አለ፣ የክልሎች አለ። ይሄ ለየት የሚያደርገው ከሌሎች የዳታ ሶርሶች በቅርብ ጊዜ በአዲስ የተደራጁ የክልሎችን መረጃ ወይም ባውንደሪ በግልጽ የሚያሳይ ነው። አድሚቱ አለ፣ የዞን መረጃ ነው። አድሚስሪ የወረዳ መረጃ ነው። ከዚህ በተጨማሪ የላይን እና የፖይንት ዳታዎች ተጨማሪ ታገኛላችሁ ማለት ነው። እስኪ ለጊዜው የክልሉን ወይም ደግሞ ሁሉንም ማድረግ እንችላለን። ኮንትሮላችንን እንደዚህ መርጠን አድ ብናደርገው በጣም ደስ የሚል ነው። በቅርብ ጊዜ የተለቀቀ ነው። ምንም የሚያሳስባችሁ ነገር የለም። ይህ እንደምታዩት ከዚህ በፊት የኢትዮጵያ ክልሎች ዳውንሎድ ስታደርጉ 9 ብቻ ነበር ዳውንሎድ የምታደርጉት። አሁን ግን እንደዚህ እንደምታዩት በአዲስ ዳውንሎድ የተደረጉ በአዲስ የተከለሉ ክልሎችን ጭምር በአዲስ ሰርቶ ያቀርባል። ለምሳሌ እንደምታዩት ሎክ አዲሱ ክልል ይህን ይመስላል ማለት ነው። ይሄ ደቡብ ነው። ይህንን ደግሞ ሳውዝ ዌስት ኢትዮጵያ የሚባለው አዲሱ ክልል ነው። በዚህ መሰረት አዲስ ዴታ አገኘን ማለት ነው። ይህ ብቻ ሳይሆን የወረዳና የዞኖችን ያየን እንደው በአዲስ የተከፈሉ የቅርብ መረጃዎችን ልናገኝ የምንችልበት ዳታ ነው። ደስ የሚል ዳታ ነው። በተመሳሳይ የወረዳዎችን ያየን እንደው በአዲስ ተከፍለው አሁን አገልግሎት የጀመሩ ወረዳዎችን ዝርዝር እናገኛለን ማለት ነው። መልካም፣ ይህን ይመስላል። ከዚህ በኋላ ማንኛውንም የጂአይኤስ ኦፕሬሽን መስራት እንችላለን። ለዛ ነው ሳይት የፈለጉት። ሼፍ ፋይል በነፃ እንዴት ዳውንሎድ እናደርጋለን የሚለው የHDX ወይም Humanitarian ዴታ ኤክስቼንጅ የሚለው ሳይት ነው።